መካን ሲባል መውለድ የማይችል ብቻ የሚመጣበት አይደለም። ማንኛውም የሚመክን ነገር ሰው ሰክሲድ ለማድረግ እንዲሳካለት ነው የሚያስበው የሚያልመው የሚኖረው። ነገር ግን ከስኬት ውጪ የሚያረግ ነገር ካለ ያመከነው ነው ማለት ነው። አጠቃላይ ምክነት ዛሬ በኢየሱስ ክርስቶስ ስም ይሰበራል ነው ያልኩት። የእግዚአብሔር ቃል መዝሙር 113 ቁጥር 9 ላይ ሲናገር እንዲህ ይላል፣ መካኒቱን ሴት በቤት ያኖራታል፣ ደስተኛም የልጆች እናት ያደርጋታል። ሃሌሉያ! መካንነት የሚሰበርበት ልዩ ጊዜ በተቀበሉ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በዋናው የቤተክርስቲያናችን አጥቢያ ወይም ወንደርስ አጥቢያ። በዚህ ልዩ ጊዜ በየትኛውም የህይወታችሁ አጽናፍ ማንኛውም አይነት ምክንያት ያለባችሁ ሰዎች እግዚአብሔር አምላክ ከመክነታችሁ ነጻ ሊያወጣችሁ ቀን ቆርጧል። በዚህ ጊዜ እግዚአብሔር አምላክ ለምድራችን ቅብት የሰጠን እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በኃይልና በቅባት ያገለግላችኋል። ማንም መካን ከዚህ ቤት አይወጣም። እዚህ ጋር እጤ አለ፣ እዚህ ጋር እንትን የሚከለክል አለ፣ በተፈጥሮ እንደዚህ ነው እንደዛ ነው ብሎ የተብራራ ነገር ቢኖርም እንኳን አይ ፕሮፌሳይ ትንቢት እናገራለሁ፣ መካኖች ይጸንሳሉ አልኩኝ። ዛሬ ተቃየዋል፣ አስጨነቀዋል። እዚህ ጋር ነው የምትሄደው፣ ቸርች አትሄድም ብዬ ከቸርች አስቀረዋትና ለሳት ብዳትና ልገላ ሶስት ቀን ቀርቶኛል። የሆነ ቀናት ነበረ ሳኝ ሉሲፈር ነኝ ድግምት ሉሲፈር አርባ ሰባት ጭፍራ የቁጭ ብያረ ልቀቃትና የዛሬ አመት አካባቢ መርገም ሰበራ ተብሎ ወደዚህ ቸርች መጣ። የእግዚአብሔር ሰው እዚህ ጋር ያገለገለ ነበርና አንቺ ቢጫ ቲሸርት የለበሽ እግዚአብሔር ማህፀንሽን ሲፈውስ አየዋል። አሜን። ከዛ የዛሬ አመት ደግሞ ወንድ ልጅ ይዘሽ መጣሽ እዚህ መድረክ ላይ ትመሰክሪያለሽ አለኝ። አሜን። በሹፍርና ዓለም ነው ኑሮዬን የፈጀሁት። ከ25 እስከ 30 ዓመት ይሆነኛል፣ ግን እሰራለሁ የለም። ከዛ በዚህ አጋጣሚ አሎንጂክ ቲቪን እከታተላለሁ። በዛው ስራዬን ስሰራ እቁብ እንኳን 3000 ብር መጣል የሚያቀረኝ ሰውዬ ወደ 6000 ብር መጣል ጀመርኩ። ወደ 450000 ብር ከየት እንደመጣ ማላቀው ነው። አይሱዙ ገዛው፣ ይሄ 24 ወንበር። ስሜ አባል ባላለሁኝ፣ የመጣሁት ከዚሁ ከደብረ ዘይት ነው። እግዚአብሔር ትልቅ ነገር ነው ያደረገልኝ። ወንድ የምፈልጉ ወንድ፣ ሴት የምፈልጉ ሴት፣ በእምነት አሚን በሉ ተቀበሉ ይሆንላችኋል አለ። ብዙ ጭንገፋ ነበረ። ከብዙ ጭንገፋ በኋላ ነው ይሄ ይሆንልኝ። እኔም እግዚአብሔር ይመስገን ሴት ነው የምፈልገው። አሚን ብዬ ሲቀበል እንደ ኤሌክትሪክ ነገር እንዲህ ንዝር አደረገኝና በወሬ እጄ ስመረመር ነፍሰ ጡር ተባልኩኝ። እግዚአብሔር በጣም ድንቅ ነገር ነው ያደረገልኝ። እኔ በጣም ልጅ ፈልጌ ለአምስት ዓመት ጭንገፋ በጣም ያስቸግረኝ ነበረ። ብዙ ነገር ነበር የደረሰብኝ። ማለት በሰው ፊትም በቃ በጣም እንትንል ነበር። በቃ አትወልድም አይሆንላትም ነበር ያሉ። ግን እግዚአብሔር እዚህ ቤት መጥቼ ሰጠኝ፣ የመሰለ ልጅ ሰጠኝ ጌታ ኢየሱስ ክርስቶስ ጌታ። አንድ የቤት ሽያጭ ነበረን ክፍለ ሀገር። ሁኔታዎች አስቸጋሪ ናቸው እዛ አካባቢ እና የመቀማት ነገር አለ እና በጣም ከፍተኛ ስጋት ነበረ። ከጭንቀት ብዛት ወደዚህ ወደ እግዚአብሔር ቤት መጣው። ነገሩ ተሳክቶ የእግዚአብሔር ሰው እጁን ዘረጋና ቃል አወጣ። በሚገርም ሁኔታ ማለት ነው፣ በሚገርማችሁ ሁኔታ በአንድ ሳምንት ጊዜ ውስጥ ውሌን ተፈራረምኩኝ። ሰዎቹ ጠቅላላ ብሩን አንድ ብር ሳያስቀሩ ማለት ነው እዚህ ወደ አዲስ አበባ መጥቼ አንድ ቤት ሙሉ የ22000 ብር የቤት ክራይ የሚከራይ እንዲሁም እኛ ልንኖርበት የምንችል ግንብ ቤት እዚህ አዲሱ ሰፈር መግዛት ችለናል በዚህ ወር። ሁለት ቃል ብቻ ነው የወጣው። ቃሉ ምስክርነት ይዘሽ ትመጫለሽ በቅርብ ቀን አለኝ። ጥር ወር ላይ ገባው። ጥር ወር ላይ ነው እርግዝና የታወቀው። እሁድ መስከረም 15 በቢሾፍቱ ዋና የቤተ ክርስቲያናችን አጥቢያ ልዩ የሆነ መካንነት የሚሰበርበት ጊዜ ይኖረናል። አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን። ሁላችሁም ተጋብዛችኋል። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ